ገለት ነግሬ ይባላል። የምሰራው በሁዳድ ሁለት አንድርሻ ልማት ውስጥ ነው። ቡና ተክል ማድረግ ውስጥ ነው የምሰራው። ክራ ቤት ክራይ ተከፍዬ በመማርበት ቦታ አደጋ ገጥሞኝ ለእርግዝና መከላከያ በማጣቴ አርግዤ ያለ አባት የወለድኩት ልጅ አለ። Ethiopia is one of the countries with the challenges, the huge challenge of sexual and reproductive health. We are also poor in terms of viability or sustainability of the services. ቢሰም መብሪያ ከዚህ ድርጅት ጋር አብሮ መስራቱ የተለያየ ብዙ ጥቅም አለው ከሚፈልገው በላይ ማለት የማንነታችን መገለጫ ነው ማለት ይቻላል። ምክንያቱም መውለድ ማሳደግ ማስተማር የሚቻለው ሲኖር ነው። ይሄም የሆነው 17000 ሰራተኛው ደግሞ ጤናው ካልተጠበቀ የዚህ የፕራይቬት ሴክተር ወይም ደግሞ የግል እንትኑ እንት ሊያደርግ አይችልም አፎርድ ሊያደርግ አይችልም በእንትኔ ተያዘ ነው በራስ መተጋገዝ ስለዚህ አንድ ሰው ታመመ ማለት ሌላው ማህበረሰብ ደግሞ ተያይዞ ነው የሚሄደው ስለዚህ ወደ በሽታ መከላከል ዙሪያ ሄደው በዋናነት ጠቀሜታው ለዚህኛው እኛ ክሊኒካችን ውስጥ የፋሚሊ ፕላኒንግ ሰርቪስ እንሰጣለን። ከህክምና በተጨማሪ የአባላዘር በሽታ ህክምና እንሰጣለን። ምንድነው እኛ ጋር የሚሰጠው ህክምና? ከፒልስ ጀምሮ በክንድ ላይ ኢምፕላኖል ኔክስት አሁን መጥቷል። እንዲሁም ጃድልና አዩሲዲ እዚሁ በእኔ ነኝ ባለሙያዋ ኢንሰርት ማደርገው እኔ ነኝ። ለፋብሪካው ለሰራተኞቹ በጣም ሰዓት ቆጥቦላቸው ይሄ በሰዓት የሚሰራ ማሽን ነው። አንድ ሴት ቁማ 8 ሰዓት ነው ተሰራ የምትችለው። እሷ ሄዳ ሌላ ጤና ጣቢያ ወሰደች ማለት አንድ ቀን ሙሉ 8 ሰዓት ሙሉ ሰው የለም ማለት ነው። እዛ ድርሳ እስከምትመጣ ድረስ ማሽን ቁሞ ነው የምትመጣው። እዚህ ግን ጓደኛዋን ለማሽኑ ያጅልኝ ብላ ተመልሳ መጣ ነው እዚህ አገልግሎት ማግኘት የምትሄደው። እሺ ስሜ ጥሮርቃ ዳኔ ይባላል። ምሰራው ኮምፖልቻ ጨርቃ ጨርቅ ነው። ምሰራበት ክፍል ኢንስፔክሽን ይባላል ምርት ጥራት ውስጥ። አዎ ስራ ጋር ለምሳሌ ሌላ ቦታ ቢሆን አሁን ከርቀት ቦታ ሄዶ ማምጣት ከስራው ጦ መዳከም አለ። የስራ ብዛት አለ። ቤት ውስጥ ልጆች ህፃናቶች ሊኖሩ ይችላሉ። ከዛ እንትን ውጪ ቢሆን ከባር ነበር። እዚሁ መሆኑ ግን ስራችንንም ጎን ለጎን እየሰራን መከላከያውንም ወስደን እንድንጠቀም ያደርገናል። ዋናው ጥቅሙ ይሄ ነው። ግቢ ውስጥ መሆኑ ማለት ነው። በርግጥ ፋብሪካችን ውስጥ ተመልምለው ስልጣና ወስደው የመጡ ሰዎች አሉ። እነሱ በየዲፓርትመንቱ እየመጡ ያለውን የመድሃኒት ሁኔታና ምን ምን እንደሆነ ያስረዱናል። ከዛ ከነሱ ትምህርት በመውሰድ መጠቀም ያለብን ቢስማማን የሚችለውን ምንም ሳንሳቀቅና ሳንፈራ ወስደን አራርቀን መውለድ ይችላል። እስካሁን ድረስ አራርቀን በመውለዳችን ስራችን ላይ ለመቆየት ይችላል።